እንዴት ዋላችሁ? እግዚአብሔር የተመሰገነ ይሁን። በእውነት ኢትዮጵያ በዚህ ዘመን ለደረሰባት ችግር፣ ለደረሰብን ሰቆቃ የኢትዮጵያ ሕዝብ በሙሉ ሊከፍለው ከሚገባው እጅግ በጣም ጥቂቷ ነገር እዚህ በዚህ ሰዓት ወጥቶ በድሮን ለሚጠፈጨፈው ሕዝብና ለሚያልቀው ወገናችን ድምፁን ለዓለም ለማሰማት እውነቴን ነው የምነግራችሁ። እኔ አሁን እዚህ ስመጣ በኩራት ነው የምመጣው። አንደኛ ለራሴ ህሊና ይህን ነገር ወደፊት እንደው በየትኛው ሚዲያ ብናገረው ደስ ይለኝ። አንደኛ ለራሳችን ህሊና፣ ሁለተኛ ትውልድ ይጠይቀናል። እኔ አያቶቼን በጣሊያን ጊዜ ልትሰሩ ነበር ምን አደረጋችሁ ጠብቃል። ወደፊት የልጆች ልጆቻችን ይጠይቁናል። በድሮን ህዝብ ሲጨፈጨፍ፣ ቤተ ክርስቲያን ሲፈርስ፣ መስጊድ ሲቃጠል የት ነበራችሁ? እንዲህ አይነት ክፉ ሰዎች በኢትዮጵያ ላይ ይህን ሁሉ መከራ ሲያዘንቡ የት ነበራችሁ እያለ የሚጠይቅ ትውልድ ይኖር። ዛሬ የቆምንበት ቀን እዚህ በብርድ ላይ ከሚኖረ መልሳችን አንዱ እሱ የአቅማችንን ለተጎዳው፣ ለሚወድቀው፣ ለሚጨፈጨፈው ህዝብ ድምፅ ለመሆን የቻሉን ያህል በቆንስላ ኦፊሶች እየተገኘ በኤምባሲ እየተገኘ ድምፃችንን ለዓለም እያሰማን ነበር። ገንዘብ ለተጎዱት እያዋጣን እየሰጠን ነበር። ምግብ ልብስ እያዋጣን እንሰጥ ነበር። የሚዋጋ ደግሞ የሄደ ይዋጋ ነበር። ይጸልይ ይጸልይ ነበር። በዚህ ዘመን ቁጭ ይባላል? በእውነት ነው የምላችሁ፣ ፋኖ ይህ ነው የማይባል ሰክሰስ ላይ በሚገርም ሁኔታ ወደ 4 ኪሎ አድቫንስድ እያደረገ በሚመጣበት ሰዓት የኢትዮጵያ ምጧ ሊያልቅላት በተቃረበ ሰዓት መቆም የሚገባን በዚህ ስታንዳርድ አይደለም። ግን ሁልጊዜ ለውጥ የሚመጣው ሁልጊዜ መፍትሄ የሚገኘው በትንሽና ቆራጥ በሆኑ ሰዎች ነው። ስለዚህ ዊ ኒድ ቱ ቢ ፕራውድ። እውነቴን ነው የምነግራቸው። አሜሪካ ወይም ተርኪ ወይም ዩኤ ይሰማኛል ብዬ አይደለም ሰልፍ ላይ የምመጣው። ይሄን ሰልፍ ለሶስት ነገር ፈልገዋለሁ። አንደኛ ለራሴ ህሊና፣ ለራሳችን ህሊና በታሪክ ሁለተኛ አገር ቤት ያለው ህዝብ ወይም የፋኖ ብርጌድ ይህን አይነት ሰልፍ በዓለም ዙሪያ ሲደረግ ወገን አለኝ ሰው አለኝ ብሎ የሞራል ከፍታው መገመት ትችላላችሁ። ሰው ሁልጊዜ ድጋፍ ይፈልጋል። እና ዋናው መልእክታችን ደግሞ በዚህ ሰዓት ውስጥ ምንድን ነው? እዛ ለሚዋደቀው ክፍል ሰፖርቲቭ ኃይል በውጩ በዓለም በሙሉ ዙሪያ እንዳለ እናሳይበታለን። ስለዚህ በአሁኑ ሰዓት የምናደርገውን ነገር ከሁሉ በላይ ደግሞ እግዚአብሔር ኃይል ያቢ ሰዓት አልቋል። ኦልሬዲ የተነቃቀለ የወደቀ አስተዳደር ነን። የኢትዮጵያ ሕዝብ በቅርቡ እንደ እግዚአብሔር ፈቃድ ነፃነቱን በእጁ ያስገባል። ኢትዮጵያችን ትቀጥላለች እና እኛም ለምናደርገው ትግል ስርዓት አድርገን ዲስፕሊን ሆነን ምንም ይሁን ምንም ሶስትም ሰው ይምጣ 20 ሰው ይምጣ፣ ኦፍኮርስ ዛሬ ስራው እኔ ራሴ ከስራ እጅግ በጣም ከፍተኛ መስራት የሚገባኝ ስራ ነበረ። ግን ከዚህም ይበልጥ የለብዬ ሪስኮ ሲጌ አለቆችን አሳውቄ ነው የሚጣው። እያንዳንዱ ምዝ የራሱ ችግር ሊኖርበት ይችላል። ግን ትግላችን መቆም የለበትም፣ መከፋፈል የለብንም። የፋኖን ግስጋሴ አሁን በቅርቡ ሰምታችሁ ይሆናል። በአበበ መኖር ቻናል ላይ ሲሰማ አይ ቲንክ በሶማሌ ራሱ በቆሰቆሰው የኢትዮጵያ ደህንነት እንዴትና በየት በኩል እንደሚመጣ አይታወቅም። በየት በኩል ራሱ በቆሰቆሰው በሶማሌ ላንድ ጦርነት ሚሊተሪ ሶማሌ ልትወረድ ትችላለች በዛ በኩል ስጋት አለብኝ ብሎ የሚሊተሪ ፓወር ስላነሰው በፋኖም ስለተደበደበ ምናልባት በቅርቡ በመላው አማራ ግዛቱ ሰራዊት ተቶ ሊነቅል ይችላል። ያን ጊዜ ደግሞ ፋኖ እዛ አይቆምም፣ የሚቆምበት ይቆማል። እና ወረቀት ፍላየር በትኑ ተብለን የፋኖን ስቃይና መከራ እግዚአብሔር አሳይቶኛል። እንዴት የገናነት ሌሊት ፍላየር መበተን ነበረብን በየመኪናው ሽ ስንበትን እንዳያችሁት የገናነት ሌሊት በረዶ ነበረ። በጣም ኃይለኛ ዊንዲ ነበረ። እንዴት አድርገን እናስቀምጥ? ዊንድ ሽልድ ነው እጃችን ሲቃጥል በረዶ ሲመጣ
እኔ ሰለሞን ጻፊ ትዛዝ ሰለሞን ነበር አንተም ደግሞ ምራዳልሽ ነበር እንደኛ መኪናዎች ላይ ፍላየር ለማስቀመጥ አንቀጠቀጥሉ ኢማጂን 30 እና 40 ደቂቃ ለሚፈጅ ጊዜ እንደዛ ከተከተከተ ፋኖ በዛ በቆላው በብርዱ በሌሊት በቀትር በብርድ በውርግንፍል እንዴት ያረገው ለኛ የሚታገለው ይሄ ለእውነት የነሱ ትግል እንደመዝነ እና ቀላል አይደለም። በስምንት ወር ውስጥ ያደረጉት ተጋድሎ ቀላል አይደለም። ትግላችን ይቀጥላል። ኢትዮጵያችን በምንም ማለት የትንቢት ሀገር ነች፣ ከፍ ትላለች። እኛም ልጆቿ ደግሞ ከኋላ ሆነን እናስቀጥላለን። እግዚአብሔር ይስጥልኝ። አመሰግናለሁ።